ሰላም ጤና ይስጥልኝ እንዴት ናችሁ ያቦጊዳ ቤተሰቦች ቴዲ ነኝ በዛሬው ፕሮግራማችን እንግዲህ በበርካታ የቻናል የተከታዮች ጥያቄ መሰረት የራሳችንን ቪዲዮ ደጋግመን YouTube ላይ ብንጭን የሚያመጣብን ችግር አለው የሚለውን በዚህ ቪዲዮ በዝርዝር እንመለከታለን ክብሯን የቻናል ቤተሰቦች የሰዎችን ቪዲዮ ወስደን ስንጭን ኮፒራይት ወይም ደግሞ ሪዩዝ ኮንቴንት እንባላለን ለመሆኑ የራሳችንን ቪዲዮ ደጋግመን የራሳችን የዩቲዩብ ቻናል ላይ ብንጭን በቻናላችን ላይ የሚፈጠረው ጉዳት ምንድነው የሚለውን በዚህ ቪዲዮ የምናየውናል ማለት ነው ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ ሆናችሁ ሰብስክራይብ ማድረግ እንዳይረሳ ይሄንን ቪዲዮም ሼር እና ላይክ እናደርጋለን አሁን ወደ ጉዳያችን እንገባለን ክብሯን የቻናላችን ቤተሰቦች ቅድም መግቢያ ላይ እንዳልኳችሁ እንግዲህ የሰዎችን ቪዲዮ ወስደን የኛ YouTube ቻናል ላይ ብንጭን YouTube ኮፒራይት ወይም ሪዩዝ ኮንቴንት ሊለን ይችላል ማለት ነው ግን የራሳችን ቪዲዮ በተደጋጋሚ የYouTube ቻናላችን ላይ ብንጭን YouTube የሚያመጣብን ጉዳት ምንድነው የሚለውን በዚህ ቪዲዮ እናያለን ክብሯን የቻናላችን ቤተሰቦች እንግዲህ በYouTube ህግ መሰረት አንድ ሰው የራሱን የYouTube ቻናል ቪዲዮ መጫን ይችላል ግን የራሱን ቪዲዮዎች ሙሉ ለሙሉ መላልሶ መጫን በፍጹም አይፈቅድም ማለት ነው ይሄን ባጭሩ ምን ማለት ነው YouTube እንግዲህ የራሳችንን ቪዲዮ ከአንድ ጊዜ በላይ ምንም አይነት ነገር ሌላ ኤዲት ሳናደርገው በድጋሚ ራሱን ሙሉን መጫን አንችልም እንደዚህ አይነት ነገሮችን እምናረክ ከሆነ YouTube እንግዲህ ይቀጣናል ማለት ነው እንዴት አድርጎ ነው የሚቀጣን አሁን ስክሪን ላይ እንደምትመለከቱት እንግዲህ ሞኔታይዜሽናችንን ያነሳብናል ሞኔታይዜሽኑ ከተነሳ በኋላ እዚች ጋር እንደምትመለከቷት እንግዲህ ሪፒቴቲቭ ኮንቴንት ይላል ይሄን ማለት ምን ማለት ነው የድግምጋሞሽ ይዘት ማለት ነው የራሳችንን ቪዲዮ ደጋግመን የራሳችን የYouTube ቻናል ላይ ስለጫንን YouTube ሞኔታይዜሽናችንን ያነሳብናል ማለት ነው ስለዚህ ቻናል ቤተሰቦች ይሄ ሪፒቴቲቭ ኮንቴንት የተባለውን ነገር ለማስቀረት የራሳችንን ቪዲዮ መልሰን የራሳችን ቻናል ላይ ለመጫን ምን ምን ነገሮችን ማድረግ እንዳለብን አሁን ነግራችኋለሁ ማለት ነው እንግዲህ ስክሪን ላይ እንደምታዩት እንደዚህ ሪፒቴቲቭ ኮንቴንት እንዳትባሉ ወይም ሞኔታይዜሽናችሁ እንዳይነሳ የራሳችሁን ቪዲዮ ወደ ራሳችሁ የYouTube ቻናል መልሳችሁ መጫን ከፈለጋችሁ በድጋሚ ኤዲት ማድረግ ያስፈልጋችኋል ለምሳሌ መሃል መሃል ላይ ጽሁፎችን መጨመር በሙዚቃዎች የተለያዩ ፎቶዎችን መጨመር እንደዚሁም ደግሞ ተጨማሪ ቪዲዮዎችም ካለን በድጋሚ ተጨማሪ ቪዲዮዎችንም በመጨማመር ብቻ ኤዲት ማድረግ ያስፈልጋል ማለት ነው ሙሉ ለሙሉ ግን አምጥተን የምንጭነው ከሆነ እንደምትመለከቱት ሪፒቴቲቭ ኮንቴንት ብሎ YouTube ሞኔታይዜሽኑን ያነሳብናል ማለት ነው ከዛ በኋላ ያንን ደጋግመን የጫነውን ቪዲዮ እስካላጠፋነው ድረስ በፍጹም ሞኔታይዜሽናችንን መልሶ አይሰጠንም ማለት ነው ስለዚህ ቅድም እንዳልኳችሁ መግቢያና መውጫ ጋር የተለያዩ ነገሮችን ማድረግ ይኖርባችኋል እንደዚሁም ደግሞ በቻላችሁት መጠን ድምጽ መቀየር ሙዚቃ መቀየር እና መሃል መሃል ላይ ቪዲዮዎችን ወይም ደግሞ ፎቶዎችን መጨመር ድጋሚ ሪፒቴቲቭ ኮንቴንት እንዳይላችሁ ማድረጊያ ምርጥ መላ ነው ማለት ነው ክብሯን የቻናላችን ቤተሰቦች እንግዲህ ብዙ ሰዎች ሊጠይቁን የሚችሉት ምንድነው ኢንትሮዎችን ወይም አውትሮዎችን እንደዚሁም ደግሞ ኢንድስክሪኖችን ያካትታሉ የሚለውን ማወቅ ያስፈልጋል ምክንያቱም ኢንድስክሪን አውትሮ ኢንትሮን በተደጋጋሚ ደጋግመን ሁሉም ቪዲዮቻችን መግቢያ መውጫና መሃል ላይ መጠቀማችን ስለማይቀር ይሄስ ሪፒቴቲቭ ኮንቴንት ወይም የድግምጋሞሽ ይዘት አለ ወይ ብሎ YouTube ሞኔታይዜሽናችንን ሊያነሳብን ይችላል የሚለው ጥያቄ ሰዎች ይጠይቁ ይችላሉ ይሄ በፍጹም አይደለም ኢንትሮ አውትሮና እንደዚሁም ኢንድስክሪናችሁን በፈለጋችሁት ጊዜ ደጋግማችሁ መጠቀም ትችላላችሁ ምክንያቱም በጣም ረጃጅም ስለማይሆኑ ኢንትሮ አውትሮና ኢንድስክሪን በተደጋጋሚ የራሳችሁ ቪዲዮ ላይ መጠቀም ትችላላችሁ ማለት ነው YouTube በአጠቃላይ የሚጠላው ምንድነው የራሳችንን ቪዲዮ ሙሉ ለሙሉ ምንም ኤዲት ሳናደርገው ምንም ጽሁፍም የተለያዩ ኤጁኬሽናል ቫልዩ ምንም ነገር ሳንጨምርባቸው በተደጋጋሚ የምንጭነው ከሆነ በYouTube ቻናላችን ላይ ጉዳት ያመጣል ማለት ነው ስለዚህ ይሄ የሚያካትተው ከብሮን ቻናላችን ቤተሰቦች ሁለት YouTube ቻናል ኖሯችሁም ሁለቱም ላይ መጫን አንችልም ቅድም እንዳልኳችሁ ሪዩዝ ኮንቴንት ወይም ደግሞ ኮፒራይትም ሊላችሁ ይችላል ማለት ነው ስለዚህ የራሳችሁ ቻናል ላይ የምትጭኑ ከሆነ ኤዲት ማድረግ እጅግ በጣም ወሳኝና ትክክለኛው መንገድ ነው ማለት ነው ቅድም ዳያችሁት እንግዲህ እዚህ ጋር የቻናል ሪፒቴቲቭ ኮንቴንት የተባለው ኦልሞስት ከ8840 በላይ ሰብስክራይበሮች አሉት እንደምትመለከቱት ደግሞ ወደ 23321 አካባቢ የሚሆን ሰዓት አለው ግን ሪፒቴቲቭ ኮንቴንት በመባሉ ምክንያት ወይም ይሄ ዩቲዩበር የራሱን ቪዲዮ ደጋግሞ በመጫኑ ምክንያት ዩቲዩብ ሞኔታይዜሽኑን አንስቶበታል ማለት ነው ስለዚህ የትኛውንም ያህል ሰብስክራይበሮች ቢኖራችሁ የትኛውንም ያህል ተከታዮች ቢኖራችሁ የራሳችሁን ቪዲዮ ምንም ኤዲት ሳታደርጉት መልሳችሁ የምትጭኑት ከሆነ ዩቲዩብ ሞኔታይዜሽናችሁን ያነሳባችኋል ማለት ነው
በዛሬው ቪዲዮአችን እንግዲህ የራሳችንን ቪዲዮ የራሳችን ቻናል ላይ ደጋግመን መጫናላችን የሚያመጣብንን ጉዳትና ማድረግ ያለባችሁን ጥንቃቄ በዚህ ቪዲዮ በዝርዝር እንደነገርኳችሁ ተስፋ አደርጋለሁ። ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ ሆናችሁ ሰብስክራይብ ማድረግ እንዳይረሳ። ይሄንን ቪዲዮም ሼር እና ላይክ እናደርጋለን። በሚቀጥለው አስተማሪና ቁም ነገር አዘል ፕሮግራም ይዤላችሁ እስክመጣ ድረስ ቸር ያቆየን።